ኢትዮጵያ በሽብርተኛው የህወሓት ቡድን ከዛሬ አንድ ዓመት በፊት የተሰነዘረባትን ጥቃት ለመመከት በሰሜኑ ግንባር ጀግናው የሀገር መከላከያ ሰራዊትና የየክልሉ የጸጥታ ኃይሎች ለሀገር ህልውና እየተዋደቁ ይገኛሉ። ለእነዚህ ለሀገራቸው ሲሉ እየተዋደቁ ላሉ የሰራዊት አባላት ደም ሲለግሱ ያገኘናቸው የአዲስ አበባ ከተማ ነዋሪ ሴቶች እንደገለጹት ከመከላከያ ጎን በመሆን ደም ከመለገስ በተጨማሪ ጊዜው የሚጠይቀውን ሁሉ በማድረግ የአካባቢያቸውንም ሰላም ለማስጠበቅ እንደሚሰሩ ተናግረዋል። እዛ ያለው ኃላፊነት የሰጠነው አካል ስላለ እዚህ አካባቢያችን ደግሞ የኛ ኃላፊነት ነው። ስለዚህ ብዙ ጊዜ ሴቶች አካባቢያችን ላይ ያለውን ነገር መረዳት እንችላለን እና ያንን በንቃት መከታተል እንዳለብን ይህ ኃላፊነት ይሰማኛል። ከመከላከያ ጎን ሆነን የቻልነውን በደምም በምንም ከጎናቸው ነን። ከአቅምም በላይ ከሆነ ለመዝመት ዝግጁ ነን። የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሀና የሺ ንጉስ ጠላቶች ሀገራችንን ለመበተን ከውስጥም ከውጭም እየሰሩ ስለሆኑ ሴቶች ይህንን ለመዋጋት ግንባር ቀደም በመሆን መስራት አለብን ብለዋል። ኃላፊዋ አክለውም ሴቶች በሀገር ጉዳይ ላይ የማንደራደር በመሆናችን ከመከላከያ ሰራዊቱ ጎን በመሆን የሀገራችን ሰላም እስከሚረጋገጥ ድረስ የምንችለውን ሁሉ እናደርጋለን ያሉት ከዚህ በፊት በነበረው በማዋጋትም ሄዶ በመዋጋትም ስንቅ በማቀበልም ሞራል በመስጠትም ነው። ስለዚህ የዚህ ዘመን ሴቶች አገራችን ወደ ብልጽግና ጎዳና በምትሄድበት መንገድ ላይ ጋሬጣ የሆኑባትን ኢትዮጵያን ሳንበታትን ብለው ዓላማ ይዘው የወጡትን በዝምታ የምናልፍ አይሆንም። የሴቶች አቋማችን ማንኛውም በኢትዮጵያዊነት አንድነታችን ላይ የሚመጣውን ኃይል እንደማንደራደር ለዛም የሚሆን ምንም አይነት ቦታ እንደሌለን ለማሳየት ነው። ስለዚህ በጦር ግንባር ላይ መሰማራትም ሆነ እንደዚሁም ስንቅ ማቀበልም ሆነ እንደዚሁም ደግሞ ጀግናው ሰራዊታችን የሚያስፈልገውን ደም መለገስ ወደኋላ የማንል ከፊት የምንቀድም የድሮውን ታሪካችንን የምንደግም መሆናችንን ለመግለጽ እዚህ ተገኝተናል። የሴቶች ህጻናትና ማህበራዊ ጉዳይ ቢሮ ምክትል ኃላፊ ወይዘሮ ሜሮን አራጋው በበኩላቸው ከ11ዱም ክፍለ ከተማ 11 ሚሊዮን ብር የሚጠጋ ሀብት ለሀገር መከላከያ ሰራዊቱ በሴቶች እያሰባሰቡ እንደሚገኙ ገልጸዋል። በዋናነት ይህ ዓላማ ያደረገው እዛ ህይወታቸውን ለሚገብሩ መከላከያ ሰራዊታችን ይሄ ደም ልገሳ ትልቅ ትርጉም ያለው በመሆኑ በተግባር የሚገለጽ አለኝታኝነታቸውን ነው ሴቶች እያሳዩ ያሉት። ከዚህ ባሻገር የቢሮችን ለሀገራችን አሁን ያለችበትን ሁኔታ ግንዛቤ ውስጥ በመክተት አርፎ አያውቅም። የተለያዩ ሀብት በማሰባሰብ በአይነትም በገንዘብም እዛ ደጀን ሆኖ ለሚዋጉ መከላከያ ሰራዊታችን ድጋፍ ሲያደርግ ቆይቷል። በአሁኑም 11 ሚሊዮን የሚጠጋ ሀብት በ11 ክፍለ ከተማ በሴቶች እያሰባሰብን እንገኛለን ማለት ነው። በመርሃ ግብሩ ማስጀመሪያ ስነ ስርዓት ላይ ብቻ ከ11ዱም ክፍለ ከተማ የተውጣጡ 200 የሚጠጉ ሴቶች ደም የለገሱ ሲሆን በተለያየ መልኩ የሚደረገው ከተማ አቀፍ የሴቶች ድጋፍና ተሳትፎ ተጠናክሮ ይቀጥላልም ተብሏል።